ጤና ይስጥልን። ከሀገሬ ቴሌቪዥን ለተይ መረጃዎችን ወደ እናንተ ምናደርስበት ሰዓት ላይ እንገኛለን። ዜናዎቹን እየመራው ዮሴፍ ከበደ አብራችሁ ቆይታ አደርጋለሁ። ወደ መረጃዎቻችን እናልፋለን። የመድን ዘርፉ ራሱን ችሎ መተዳደር የሚያስችል የፖሊሲ ቀረጻ መጀመሩ ተገልጿል። ይህ ርምጃም ዘርፉ በመጣኔ ሀብቱ ላይ ከፍተኛ ድርሻ እንዲኖረው ያደርጋልም ተብሏል። ሙልጌታ በላይ በዝርዝር ተመልክቶታል። በኢትዮጵያ የኢንሹራንስ አሊያም የመድን ኢንዱስትሪው ብዙ ጥያቄ እየነሱበታል። በሌሎች ሀገራት መጣኔ ሀብትን እስከ መደገፍ የሚደርስ አቅም እንዳለውም ይገለጻል። በኢትዮጵያ ግን ይህ ዘርፍ በመጣኔ ሀብት ውስጥ ያለው ድርሻ 1% እንኳን የሚሞላ ለመሆኑን የዘርፉ ባለሙያዎች ይናገራሉ። ለዚህ ችግር ዋና ምክንያት ይህ ዘርፍ ከሌሎች የፋይናንስ ክፍሎች ጋር ሳይዳበል ራሱን ችሎ መተዳደርና መቆም አለመቻሉ መሆኑን የኢትዮጵያ መድን ሰጪዎች ማህበር ደጋግሞ ያነሳል። የተለየ አስተዳደር ስርዓትና ተፈጥሮ ካለው የባንክ ዘርፍ ጋር መጣመሩ ቅሬታም ጥያቄም ሲያስነሳ ቆይቷል። ከተወሰኑ ጊዜያት ወዲህም ይህንን ውትወታ ብሔራዊ ባንክ ተቀብሎት እንደነበርም ተሰምቷል። አሁን ላይ ታዲያ የመድን ዘርፉን ለብቻ ለማቆም የሚያስችል የፖሊሲ ቀረጻ ላይ መደረሱንና ሌሎች ስራዎችም መጀመራቸውን የኢትዮጵያ መድን ሰጪዎች ማህበር ምክትል ፕሬዚዳንትና የኢትዮጵያ መድን ድርጅት ዋና ስራ አስፈጻሚ አቶ ነጻነት ለሚሳ ተናግረዋል። የመድን ሰጪዎች ማህበር ለረጅም ጊዜ ሲሰራ የነበረው ምንድን ነው? ኢንሹራንሱን የሚመራው አካል ራሱን የቻለ መሆን አለበት ብለን ለረጅም ጊዜ እንቅስቃሴ እናደርግ ነበረ። የተለያዩ አገር ጥናቶችን በማምጣት ተግባራዊ እንዲደረግ ኢንዲፔንደንት ሆኖ ራሱን ችሎ እንዲወጣ ብዙ ጥረቶች ይደረጉ ነበረ እና ይሄ ይደረግ የነበረው በዚሁ ሰሚት ይደረግ የነበረው ግፊት ፍሬ አፍርቶ አሁን ብሔራዊ ባንክ ኢኒሽቲቭን ወስዶ አዲስ ኮሚሽን የሚመራ ኮሚሽን ለማቋቋም በሂደት ላይ ነው ያለው። ጥናቱ ሁሉ አልቆ ያው የፖሊሲ ቀረጻ ስራዎች እየተሰሩ ነው ያሉት እና ትልቅ ኮንትሪቢሽን አለው ብለን ነው የምናስበው። በመድን ዘርፉ የሚሰበሰበው አረቦን አሊያም ገቢ ዝቅተኛ መሆኑንም አቶ ነጻነት ገልጸዋል። በሙያው የበቃ ሰራተኛ ለመኖርና ማህበረሰቡ ጋር ስለ መድን ያለው ግንዛቤ አነስተኛ መሆን የመድን ዘርፉ በጥቅል ሀገራዊ ምርት ላይ እንደ ሌሎች የፋይናንስ ዘርፎች ትልቅ አቅም እንዳያጎለብት ማድረጉም ተነስቷል። ጂዲፒ ላይ ያለው አስተዋጽኦ በጣም አነስተኛ ነው፣ ከገቢ አንጻር የኢንሹራንስ ገቢው ነው። ግን የሚሸከመው ስጋት ግን ይሄ ሁሉ ኢኮኖሚ እንዲንቀሳቀስ የሚያደርገው ከጀርባ ያለው የኢንሹራንሱ ስጋት የተሸከመው ስጋት ነው። ለምሳሌ ባንኮች ሲያበድሩ ዋስትና ሳይዙ አይበድሩም። ዋስትናቸው ደግሞ ኢንሹራንስ ያለው መሆኑን ያረጋግጣሉ። ችግሩ ምንድን ነው? ገበያችን ውስጥ ያለው ከፍተኛ የሆነ የዋጋ ውድድር ዝቅተኛ አረቦን እንድንሰበስብ እያደረገን ያለው፣ በሌሎች ዋስትናዎችም እጅግ በጣም ዝቅተኛ የሆነ አረቦን ነው እየሰበሰበን ያለ ነው። የቤት ብድር የሚበደር ግለሰብ የህይወት ዋስትና ላይ የሰራተኛ ጉዳት ካሳና ሌሎች አንዳንድ የዋስትና አይነቶች መድን እንዲገባላቸው በመመሪያ ደረጃ ቢያስገድድም ችላ እንደሚባሉ ተገልጿል። በሌላ ሀገራት ጡረታን ወደ ህይወት መድን የመለወጥ አሰራር እንዳለ አቶ ነጻነት አንስተው እንዲህ አይነት የፖሊሲ ለውጦች ቢደረጉ ዘርፉ ለኢትዮጵያ ኢኮኖሚ ከፍተኛ ጥቅምን ያስገኛል ብለዋል። መንግስት በየአመቱ በርካታ የግዢ ጨረታዎችን ያወጣል። ይሁንና በግዢ ሂደት ውስጥ የሚያልፉ ቁሳቁሶችን በሚመለከት የተደራጀ ዝርዝር መግለጫ ለመኖሩ ትልቅ ክፍተት ሲሆን፣ በቀጣዩ አመት የተሰነደ ዝርዝር መግለጫ በስራ ላይ ይውላል ተብሏል። ሱባለው ጋሻው ተጨማሪ አለው። እስከ 70% የሚደርሰው የመንግስት ወጪ በጨረታዎች አማካኝነት ለሚደረጉ ግዢዎች የሚወጣ መሆኑን ቀደም ያሉ ጥናቶች ያመለክታሉ። ሆኖም በጨረታ ሂደት ውስጥ በሚታዩ ብልሹ አሰራሮች ምክንያት ከፍተኛ የሀብት ብክነት እንደሚስተዋል የዘርፉ ባለድርሻዎች ያነሳሉ። የግዢ ሂደትን ለብልሹ አሰራር ከሚያጋልጡ ጉዳዮች አንዱ ለጨረታ የሚቀርቡ ቁሳቁሶች ዝርዝር መግለጫ ወይም ስፔሲፊኬሽን በአግባቡ አለመዘጋጀቱ እንደሆነ የመንግስት ግዢና ንብረት ባለስልጣን ዋና ዳይሬክተር አቶ ሀጂ ኢብሳ ለጣቢያችን ገልጸዋል። ባለስልጣኑ ይህንን ክፍተት በመረዳት ከ5000 በላይ ለሚሆኑ ቁሳቁሶች ዝርዝር መግለጫ እንዲዘጋጅ ማድረጉን አቶ ሀጂ የገለጹ ሲሆን ይህ መግለጫም ከቀጣይ ዓመት ጀምሮ ወደ ስራ እንደሚገባ ጠቁመዋል። አጠቃላይ አሁን አንዱ ችግር በግዢ ላይ የማቴሪያል ለመግዛት የማቴሪያል ስፔሲፊኬሽን ማዘጋጀት የሚችል ተቋም ብዙም የለም። ለምሳሌ መኪና ለመግዛት ከፈለግ ትራንስፖርት ሚኒስቴር የተወሰኑ ጥቂት ሙያተኞች ያሉ እነሱ ናቸው የመኪናን ስፔሲፊኬሽን ሊሰሩ የሚችሉት። አሁን ከአዲስ አበባ ሳይንስና ቴክኖሎጂ ጋር በመነጋገር ከ5000 በላይ አይተሞች ጥናት አልቆ ተረካክብናል። በዓለም አቀፍ ደረጃ አሉ የሚባሉ ማናቸውም ማቴሪያሎችን በሚዳስስ መልኩ
ወደፊት እየዳበረ እየጨመረ ሊሄድ ይችላል ወይም ከውስጡም የሚወጣ ይኖራል። ለጨረታ የሚቀርቡ ቁሳቁሶች በአግባቡ የተሰነደ ዝርዝር መግለጫ የሌላቸው መሆኑ በጨረታ ሂደት ውስጥ ለሚታዩ ማጭበርበሮች አጋላጭ እንዲሆን ማድረጉ ይገለጻል። በተለይም ከደረጃ በታች የሆኑ ምርቶች እንዲቀርቡ ምክንያት መሆኑንም የዘርፉ ተዋናዮች አነሳሉ። በተለይም ደግሞ በቴክኖሎጂው ረገድ በየጊዜው የሚስተዋሉ አዲስ ግኝቶች የቁሶች ዝርዝር መግለጫ በየጊዜው እንዲከለስ ያስገድዳል። ባለስልጣኑ ይህንኑ ከግምት ውስጥ አስገብቷል የሚሉት ዋና ዳይሬክተሩ ለ2017 ዓ.ም የሚያገለግለው ዝርዝር መግለጫ ለተቋማት እንዲደርስ ይደረጋል ብለዋል። ኤሌክትሮኒክስ ዛሬ አስጠነት ያስቆስም ነገ ላይ ኖር ይችላል። ፈጣን ነው ጊዜው እንዳይሆ ማለት ነው። አይፎን ፕሮ ማክስ 11 ሳይልቅ ነው 12 የሚወጣው 12 ሳይልቅ ነው 13 የሚወጣው። ሰው ደግሞ ከሚቀጥለው ጋር እየሄደ ስለሚሄድ ዛሬ ያጠናው ስፔሲፊኬሽን ለ13ቱ ላይ ስራ ይችላል፣ ለ13 የሰራው ለ14 ላይ ስራ ይችላል። እነዚህን ዴቨሎፕ በማድረግ ለተቋማት ይታደላል። በሚቀጥለው 2017 የስፔሲፊኬሽን ዝግጅቶችን በሙሉ ችግር የሚቀርፍ ሲስተም ሰርተን በዚህ የተጠቀምን መሆኑ እንደ ሀገር ለግዢ የሚወጣውን ወጪ በአግባቡ ለመቆጣጠር የሚያስችሉ አሰራሮችን ተግባራዊ እያደረግኩ ነው የሚለው የመንግስት ግዢና ንብረት ባለስልጣን ዝርዝር መግለጫው ወጥ የግዢ ስርዓትን ተግባራዊ ለማድረግ እንደሚያስችል አስታውቋል። ባለስልጣኑ ኤሌክትሮኒክ የግዢ ስርዓትን ተግባራዊ እያደረገ መሆኑም ይታወቃል። በተያዘው ወር መጨረሻ ብሔራዊ ምርጫን በመታደርገው ደቡብ አፍሪካ ኮዲዮ አዳዲስ ሁነቶች የተስተዋሉበት ነው። ለምሳሌም ታሪካዊው አፍሪካ ናሽናል ኮንግረስ የመሸነፍ ስጋት ተደቅኖበታል ተብሏል። አስናቀማና ያሰናደውን በላይሁን ፍሳሃ እንደሚከተለው ያቀርባል። አፍሪካዊቷ የግዙፍ ኢኮኖሚ ባለቤት ደቡብ አፍሪካ ከሳምንታት በኋላ ምርጫዋን ታደርጋለች። ደቡብ አፍሪካ እንደ አውሮፓውያን አቆጣጠር ከ1994 አፓርታይድ አገዛዝ ወዲህ ለሰባተኛ ዙር በሚካሄደው ምርጫ አዳዲስ ሁነቶች እየታዩበት ነው። ይህ ምርጫ ለ30 ዓመታት በመንበር ላይ ላለው አፍሪካ ናሽናል ኮንግረስ እንደ ወትሮ ቀላል እንደማይሆን የፖለቲካ ተንታኞች የይሆናል ግምታቸውን እያስቀመጡ ነው። የህዝብ ድምፅ ቆጣሪዎች ናሙና ውጤትም ይህንኑ ያሳያል። ይልቁንም የተፎካካሪዎች ጥምረት የድሉ ባለቤት ሊሆን ይችላል ባይ ናቸው። የኔልሰን ማንዴላ አሻራ የሆነው ANC በደቡብ አፍሪካ ምድር እምርታ ያምጣ እንጂ በመጪው የግንቦቱ ምርጫ በፕሬዝዳንት ሴሪል ራማፎሳ የሚመራው ይሄው ፓርቲ ብርቱ ተፎካካሪዎች ከፊቱ ተሰልፈዋል። የስራ አጥ ቁጥር መበራከቱ፣ የኢኮኖሚ አለመመጣጠን፣ የኃይል አቅርቦት ችግርና የተንሰራፋው ሙስና የራማፎሳን ANC ፓርቲ ታሪክ እንዳያደርገው ተፈርቷል። የማዕድኑ ሰው፣ የታላላቅ ንግዶች ባለቤት ብልጣብልጥ እንደሆኑም የሚነገርላቸው ራማፎሳ ዲላሚኒ ዙማን በፖለቲካዊ ዝረራ ጥለዋቸው የኤንሲ መሪ መሆን መቻላቸውን የቢቢሲ ጥንቅር ያስታውሳል። የኤንሲ ጉዞ ከመራጮቹ አንጻር እያሽቆለቆለ እንደመጣ የሚያትተው የዘጋርዲያን ሀተታ ባለፉት ተከታታይ ምርጫዎች አሸናፊ የሚያደርገውን ድምፅ ቢያገኝም ዝቅ እያለ እንደመጣ ይናገራል። የዚህ ዓመት ቅድመ ምርጫ ትንበያም ይህንኑ ያስረዳል። ይህ በፈረንጆቹ ግንቦት 29 የሚካሄደው ምርጫ አዳዲስ ሁነቶች እየሞሉበት ሆኗል። ከዓመታት የሙስና ወንጀል እስርና ተመስጦ በኋላ ብቅ ያሉት ዙማ ለውድድሩ ድምቀት ከመሆናቸውም በላይ ምናልባት የአሸናፊነት ገድ በእጃቸው ሊገባ እንደሚችል እየተነገረ ይገኛል። ቀድሞ ያልነበረው የግል ተወዳዳሪዎችን ለብሔራዊና ምክር ቤት አውራጃ እንደ ራሴነት መወዳደር ሌላኛው አዲስ ነገር ነው። ከዓመት በላይ በእስር የቆዩት ዙማ በተለይም በአዛውንቶችና በጥቁር የሀገሬው ዜጎች እጅግ ለሚወደደው በነጻነት ትግል ደማቅ አሻራ እንዳለው ለሚታመንለት ANC ራስ ምታት ሆነዋል። በዚህ ሰባተኛው ሀገር አቀፍ ምርጫ ጃኮብ ዙማ ታማኝ ደጋፊም ነቃፊም አላቸው። በተለይም በተወለዱበት ኳዙሉ ናታል ሰፊ ድጋፍ አላቸው። ከዚህም ባልተናነሰ የማይመጥኑ ደካማ ናቸው የሚሉም በዚሁ ልክ አይታጡም። ዲሞክራቲክ አሊያንስ፣ የጁልየስ ማለማው ኢኮኖሚክ ፍሪደም ፋይተርስ፣ ዙማ የተቀላቀሉበት ኤምኬ ሰፊ ህዝባዊ መሰረት ካላቸው የኤንሲ ተገዳዳሪዎች መካከል ናቸው። 400 ወንበሮች እንዳሉት የሚነገረው የደቡብ አፍሪካ ምክር ቤት ከ50 በመቶ በላይ ሊያገኝ የሚችል ፓርቲ እንኳን ባይኖር ጥምረት የሚመሰርቱ ሊኖሩ እንደሚችሉ ቢቢሲ ዘግቧል። እንደ ኖርዲክ አፍሪካ ኢንስቲትዩት ጥናት የማንዴላ የእጅ ስራ በታቦ ምቤኪ፣ ሞንትላንቴና ጃኮብ ዙማ በኩል ራማፎዛ ላይ በቅብብሎች ቢደርስም ANC የመጨረሻው መጀመሪያ ላይ ይገኛል። ይህ ዓለም አቀፍ ትኩረት የያዘው የደቡብ አፍሪካ ምርጫ በመጪው በፈረንጆቹ አቆጣጠር ግንቦት 29 ይካሄዳል። የዛሬውን ቀን በታሪክ ስንቃኘው በፈረንጆቹ አቆጣጠር ግንቦት 10 የአሜሪካው የስለላ ተቋም የኤፍቢአይ ኤጀንት የነበረው ሮበርት ሃንሰን የአሜሪካን ሀገራዊ ሚስጥሮች ለሩሲያ አሳልፎ ሲሰጥ እንደነበር ተደርሶበት የዕድሜ ልክ እስራት የተፈረደበት ቀን ነበር። ፍቃዱ ጉግስ ያሰናደውን ብሩክታይት አስራት እንደሚከተለው ታቀርበዋለች።
የአሜሪካው የስለላ ተቋም የኤፍቢአይ ኤጀንት አሊያም ተወካይ የነበረው ሮበርት ሃንሰን የአሜሪካን ጥብቅ አገራዊ ሚስጥሮች ለሩሲያ አሳልፎ ሲሰጥ እንደነበር ተደርሶበት የእድሜ ልክ እስራት የተፈረደበት ከ22 ዓመታት በፊት በዛሬው ዕለት ነበር። ሃንሰን ከሶቪየት ህብረት ወታደራዊ ደህንነቶች ጋር ከ1979 ጀምሮ በስራ ላይ መቆየቱ ለአሜሪካው ኤፍቢአይ አባልነት እንዲታጭ አድርጎት ነበር። እሱ ግን ለአሜሪካ ሰላይ ሆኖ ሳለ ለሁለት አስርት ዓመታት የአሜሪካን ሚስጥሮች ለሩሲያ እየሰጠ ሳይታወቅበት ቆይቷል። የሃንሰን ጥፋት በዚህ ያቆመም አልነበረም። የባስ ብሎም አሜሪካንን ሰልልልሻለው እያለ የኤፍቢአይን መረጃ እየመነተፈ ከመስጠት አልፎ የሩሲያው የስለላ ተቋም ኬጂቢ አባል ሆኖ ነበር። ይህ ማለት ለ20 ዓመታት የአሜሪካ መረጃዎች ለሩሲያ በሃንሰን አቀባይነት ያለውጣ ወረድ ከመድረሳቸው ባሻገር ለሩሲያ ይሰልል ነበር። ይህ ሰው በስለላ ቋንቋ ደብል ኤጀንት ማለትም ለሁለት ሀገራት የሚሰራ ሰው ሆኖ ነበር። እውነትና ንጋት እያደር ይጠራል እንዲሉ እንደ አውሮፓውያን አቆጣጠር ግንቦት 10 2002 እድሜ ልኩን በእስር እንዲያሳልፍ ያስወሰነበት መረጃ ባላሰበው ጊዜ ለኤፍቢአይ ደረሰ። በሩሲያው የስለላ ተቋም ኬጂቢ የቀድሞ አባል የነበረ ሰው ሮበርት ሃንሰን ለኬጂቢ እንደሚሰልል ደርሼበታለሁ ሲል ለኤፍቢአይ ሰዎች መረጃ ቀበለ። እንደተባለው በዚህ የዓለማችን ግዙፍ የስለላ ተቋም እምነት ተጥሎበት የነበረው ሃንሰን ለብዙ ዓመታት ለሩሲያ ሲሰልል እንደነበር ተረጋገጠ። የሀገር መረጃዎችን አሳልፎ መስጠት በሞት የሚያስቀጣ ቢሆንም ሃንሰን ግን ሞት ቀርቶለት የእድሜ ልክ እስራት ተፈርዶበታል። ይህ የሆነው ደግሞ ኬጂቢን በቅጡ የሚያውቀው ይህ ሰው የተቋሙን መረጃዎች ለኤፍቢአይ በመስጠቱና ለኬጂቢ ሲሰልል የሚያውቃቸውን ሚስጥሮች በሙሉ ለፌዴራል አጣሪዎች በመናገሩ ነው። ይህ ሁነት በኤፍቢአይ ታሪክ ውስጥ ጥቁሩ ምዕራፍ ተብሎም ተወስዷል። በዓለም ላይ በስለላ የገነኑት ተቋማት የሩሲያው ኬጂቢና የእስራኤሉ ሞሳድ ኤፍቢአይ በትኩረት የሚጠነቀቃቸው ሆኖ ሳለ በራሳቸው አባል መረጃቸው መሰጠቱ ለገናናው ኤፍቢአይ ውርደት ነበር። ሀገራዊውን ሚስጥር አሳልፎ እንዲሰጥ ሩሲያ የተጠቀመችበት መሳሪያ ዳጎስ ያለ ገንዘብ ነበር። ሃንሰን ከሩሲያ 1.4 ሚሊዮን ዶላር የሚያወጡ የተለያዩ ቁሶችን ተቀብሏል። ይህ ብቻም አይደለም። 800 ሺህ የአሜሪካ ዶላርም በሩሲያ ባንክ ከማስቀመጡም በተጨማሪ 600 ሺህ ዶላር በዳይመንድ መልክ ተቀብሏል። ይህን ሁሉ ገንዘብ የተቀበለው ሃንሰን በምላሹ ብዙ ሚስጥሮችን ለአመታት ቢሰጥም ከሚስጥሮቹ ዋናዎቹ ስለ አሜሪካ ኒውክሌር ነክ ሚስጥሮች፣ አሜሪካ በሶቪየት ኤምባሲ ያላትን የሚስጥር ቋት የተመለከተና 3 የኬጂቢ አባላት ለአሜሪካን እንደሚሰልሉ ለሩሲያ አሳውቋል። አሜሪካ የተሳሳቱ መረጃዎች እንዲደርሳት ሲያደርግም ቆይቷል። በኤፍቢአይ ታሪክ ውስጥ ሮበርት ሃንሰን የእድሜ ልክ እስራት የተፈረደበት 3ኛው ሰው ነው። ሃንሰን በእስር ላይ እንዳለ በሰኔ ወር 2005 በእስር ቤት ውስጥ ሕይወቷ አልፋለች። ወደ አጫጭር ዜናዎቻችን እናልፋለን። እናትና የመላው ኢትዮጵያ አንድነት ድርጅት መኢአድ ፓርቲዎች ምርጫ ባልተካሄደባቸውና በድጋሚ በሚካሄደባቸው 4 ክልሎች አንሳተፍም አሉ። ሀገር በአስቸኳይ ጊዜያዎች ስር ከመሆኗ እንደዚሁም በተለያዩ አካባቢዎች ካለው የጸጥታ ሁኔታ አኳያ ምርጫ ለማካሄድ አስቻይ ሁኔታዎች እንደሌሉ በመጥቀስ አስቻይ ሁኔታዎች እስኪፈጠሩ ምርጫው እንዲዘገይ ቦርዱን በደብዳቤ መጠየቃቸውን አስታውሰዋል። ይሁን እንጂ ቦርዱ የተጠየቀውን ማስተካከያ ማድረግ ባለመቻሉ መሳተፍ አለመፈለጋቸውን ቢቢሲ ዘግቧል። ምርጫው ሰኔ 9 2016 ዓ.ም ምህረት ይካሄዳል መባሉ ይታወሳል። ዓለም አቀፉ የሰብአዊ መብት ተሟጋች ሁማን ራይትስ ዎች ከ2019 ጀምሮ በኢትዮጵያ ከፍተኛ የሰብአዊ መብት ጥሰቶች መባባሱን አስታውቋል። ተቋሙ በሀገሪቱ ያለው የሰብአዊ መብት አያያዝ ግምገማ ማድረጉንም በመካነ ድሩ ላይ አስፍሯል። የፕሪቶሪያው የሰላም ስምምነት ከተፈረመ ዓመት ቢሆነውም በአንዳንድ አካባቢዎች በሚስተዋሉ ግጭቶች አሁንም ከፍተኛ ጉዳቶች መቀጠሉንም አስታውቋል። ጋዜጠኞች ስራቸውን ከስጋትና ፍርሃት ነጻ የሚሰሩበት ሁኔታ ትኩረት ሊሰጠው ይገባል ሲል የኢትዮጵያ መገናኛ ብዙሃን ምክር ቤት አስታውቋል። ምክር ቤቱ ይህንን ያስታወቀው የዓለም አቀፉ የፕሬስ ነጻነት ቀንን ባከበረበት መድረክ ላይ ነው። በመድረኩም የሀገሪቷ መገናኛ ብዙሃን ከጊዜ ወደ ጊዜ እየተሻሻሉ የመጡ አካባቢያዊ ለውጦችን ሊያጠናክሩ ይገባልም ተብሏል።
ይሻሻሉ የሚገባቸውን ህጎች አሰራሮችና ለአካባቢ ደህንነት ጠንቅ የሆኑ አመለካከቶች ላይ በመወያየት ትኩረት እንዲያገኙ መስራት ያሻል መባሉንም ፕሬስ ድርጅት ዘግቧል። በኦማን ማቆያ ጣቢያዎች የሚገኙ 230 ኢትዮጵያውያን ወደ ሀገር ቤት መመለሳቸውን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ። ወደ ሀገር ቤት የተመለሱ ዜጎች ሁሉም ወንዶች መሆናቸውም ተነግሯል። ከሚያዝያ 29 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ከኦማን ዜጎችን ወደ ሀገር የመመለስ ሥራ 460 ኢትዮጵያውያንን መመለስ እንደተቻለም ተገልጿል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ሥራ ከ18500 በላይ ኢትዮጵያውያን መመለሳቸው ይታወሳል። አፍሪካ የጤና ባለሙያዎች እጥረት እንዳለባት የዓለም ጤና ድርጅት አስታውቋል። ይህ የተነገረው በናሚቢያ በተደረገው የዓለም ጤና ድርጅት ጉባኤ ላይ ነው። በጉባኤው አፍሪካ የጤና ባለሙያ እጥረቷን ካልፈታች የ2030 ዓለም አቀፍ የጤና ሽፋን እቅድን አታሳካምም ተብሏል። አፍሪካ በዓለም ጤና ድርጅት ከተቀመጡ ለአንድ ሺህ ታካሚዎች ያለው የጤና ባለሙያ እጅግ ያነሰ እንደሆነም ቪኦኤ ዘግቧል። አፍሪካ የ2030 ዓለም አቀፍ የጤና ሽፋን እቅድን ለማሳካት በስልጠና ፕሮግራሞች ላይ መዋለ ንዋዮችን ማፍሰስ፣ የጤና ባለሙያዎች በሀገራቸው እንዲቆዩ ማበረታቻ መስጠት፣ እንደዚሁም በዲያስፖራው የሚገኙ የጤና ባለሙያዎችን ወደ አህጉሪቱ ለመመለስ የሚያስችሉ ዘዴዎችን መፍጠር እንደሚያስፈልጋትም ተነግሯል። ሃይቲ የታጠቁ ቡድኖች መፈንቅለ መንግስት አካሄደው የሀገሪቱን ጠቅላይ ሚኒስትር ካባረሩ በኋላ ከተማዎቻቸው በነውጥ ውስጥ ይገኛሉ። ይህን ተከትሎም በሀገሪቱ ሰላም ማጣት፣ ሞትና ረሃብ እየተስፋፋ መጥቷል። ሴቭ ዘ ችልድረን ባወጣው መግለጫ 82,000 ህጻናት በምግብ እጥረት እየተሰቃዩ ነውም ብሏል። ተቋሙ አክሎም የሃይቲ የሰላም ሁኔታ በዚሁ ከቀጠለ ብዙ ህጻናትን ለሞት ሊያበቃ ይችላልም ሲል ተናግሯል። ነውጡ አመት ያክል ጊዜ የቆየ ሲሆን አሁን ላይ ከረብሻው ባሻገር ረሃብና ወረርሽኞች ተበራክተው የሀገሪቱ ዜጎች በተለይም ህጻናት በከፍተኛ ችግር ውስጥ ይገኛሉም ተብሏል። በሰሜን አሜሪካዊቷ ሀገር ኮስታሪካ የሚገኝ አንድ ዋሻ ህይወት ያለው ፍጥረት ዘልቆ የማይገባበት በመሆኑ ገዳዩ ዋሻ የሚል ቅጽል ስም ተሰጥቶታል። ይህ ዋሻ በየሰዓቱ 30 ኪሎ ግራም ካርቦን ዳይኦክሳይድ እንደሚያመነጭም ተነግሯል። በላዩን ፍሳ ታሪኩን እንዲያዘጋጅቶታል። ምድራችን በጉያዋ ከያዘቻቸው ተፈጥሯዊ ሸለቆች እስከ ተራራዎች፣ በሚተፉት እሳት አለት ከሚያቀልጡት ስፍራዎች እስከ ውሃማ ስፍራዎቿ፣ ከበራሪ ነፍሳትና ተሳቢ እንስሳት እስከ ግዙፎቹ ዝሆንና አሳ ነባሪ ቆም ብሎ ላስተዋላቸው መደነቅ ውስጥ የሚያስገቡ ናቸው። በተለያዩ ጥናቶች በገደምዳሜም ቢሆን እንደሚነሳው አሁንም ድረስ የሰው ልጅ ሚስጥራቸውን ያልደረሰባቸው አያሌ ተፈጥሮዎች ምድራችን ላይ ይገኛሉ። በሰሜን አሜሪካ ደቡባዊ ጠረፍ ላይ ባለችው ኮስታሪካ የተገኘው ዋሻ አስገራሚም አስፈሪም ሆኗል። ይህ ዋሻ የሞት ዋሻ የሚል ቅጽል ስም ተሰጥቶታል። ይህ ስም ያለ ምክንያት አልተሰጠውም። ማንኛውም ፍጥረት እዚህ ዋሻ ገብቶ በሕይወት መውጣት በፍጹም ስለማይቻለው ነው እንዲህ የተባለው። ዋሻው ከ80 እስከ 90 በመቶ በካርቦን ዳይኦክሳይድ የተሞላ ነው። 2 ሜትር ጥልቀትና 3 ሜትር ርዝመት አለው። ሲታይ ለነፍሳት ለአዕዋፋትና ሌሎችም ጥቃቅን ነፍሳት ምቹ መጠለያ ይመስላል። ሆኖም በቅጽበት ውስጥ ነፍስን ከስጋ የሚለይ ጉልበት አለው፣ መርዛማ ጋዝ። ዋሻው በከፍተኛ ሁኔታ በካርቦን ዳይኦክሳይድ በመሞላቱ ምክንያት የሚነድ እሳት ሲገባ ለደቂቃዎች መቆየት አይችልም። ይህ ከፍተኛ የሆነ የካርቦን ዳይኦክሳይድ ጥርቅም ምንጩ ከየት እንደሆነ ያልተፈታ እንቆቅልሽ ሆኗል። ሆኖም በርካታ ተመራማሪዎች ከምድር በታች በአካባቢው የሚገኝ የማዕድን ክምችት በከፍተኛ የእሳተ ጎመራ ሙቀት ሲቃጠል የሚፈጠር ሊሆን ይችላል የሚል መላምት ሰጥተዋል። ለዚህም በዋሻው ዙሪያ የሚገኙ ንቁ ወይም አክቲቭ እሳተ ጎመራዎች አስተዋጽኦ እንደሚኖራቸው ያነሳሉ። ይህ የሞተ ዋሻ በእያንዳንዱ ሰዓት 30 ኪሎ ግራም ካርቦን ዳይኦክሳይድ ያመነጫል። የዚህ ዋሻ ገዳይነት ሊታወቅ የቻለው በአካባቢው የሚገኘው ሪክሪዮ ቨርዴ ኮምፕሌክስ የተሰኘው የበርካታ ቱሪስቶች መዳረሻ በሚገነባበት ወቅት ዋሻውን የተጠጋው አንድ ሰራተኛ ክፉኛ መታመሙን ተከትሎ በተደረገ ምርመራ ነው። ሰዎች ለሕይወታቸው የሚሳሱ ከሆነ የዋሻውን ገዳይነት የሚናገሩና ወደ ዋሻ
ዋሻው መግባት እንደሌለባቸው የሚጠቁሙ በርካታ ማስጠንቀቂያዎች በሩ ላይ ተደርድረዋል። ይህ ዋሻ ገዳይ የሚል ቅጽል ስም በመያዙ ምክንያት ጎብኚዎች በዙሪያው ከማንዣበብ ውጪ ውስጡን በፍጹም ማየት እንዳይችሉ ሆነዋል። ምነው ቢሉ ሕይወት ነዋ የሚል ምላሽ አገኛሉ። ሀገሬ ቴሌቪዥን ከአራቱ ማዕዘናት ያጠናቀራቸውን መረጃዎች በዚሁ አጠናቋል። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። ከቀሪ የሀገሬ ቴሌቪዥን መርሃ ግብሮች ጋር መልካም ቆይታ ተመኘን። በእኛ በኩል ሰላም።